በአምነስቲ ኢንተርናሽናል በአሰቃቂ ድብደባ ወይንም ቶርቸር ምክንያት ለበሽታ ተዳርጎ በጠና ህመም ላይ የሚገኘው የቀድሞ የአንድነት ፓርቲ አመራር አባል አቶ ሀብታሙ አያሌው የውጭ አገር ህክምና እንዲፈቀድለት ጠቅላይ ሚኒስትር ኃይለ ማርያምን ጠየቀ። በአዲስ አበባ በርካታ ህዝብ እየተፈናቀለ ነው የሚሉና ሌሎችም ዘገባዎች አሉን። ጤና ይስጥልን ተመልካቾቻችን፣ የኢትዮ ኖርዌይ ቲቪ እየተዘጋጀ የሚቀርብላችሁ ሳምንታዊው የዘገባ ሰዓታችን ነው። አርሴማ መድኑ ነኝ፣ እንደሚከተለው አሰማችኋለሁ። በውጭ ሀገር የምትገኘው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አመታዊ የአውሮፓ መንፈሳዊ ጉባኤ አካሄደች። የአውሮፓ መንፈሳዊ ጉባኤው የተካሄደው ከጁን 24 እስከ 26 2016 በኦስሎ ከተማ በማሽቷ ቤተክርስቲያን ነው። ለጉባኤው ከተጋበዙት የክብር እንግዶች መካከል አቡነ ኤልያስ በአውሮፓ ምስራቃዊና ደቡብ አፍሪካዊ ሊቀ ጳጳስ ከስዊድን፣ መጋቢ ሐዲስ እሸቱ ከኢትዮጵያ፣ ቀሲስ ዶክተር አንዷለም ከአሜሪካ ዳላስ፣ ሊቀ መዘምራን ይልማ ኃይሉ ከአሜሪካ፣ ከኖርዌይ የተለያዩ ቦታዎች፣ ስዊድን፣ ጀርመንና ከሌሎች የአውሮፓ አገሮች የተሰባሰቡ በርካታ ምዕመናን ጉባኤው ላይ ተሳታፊ ሆነዋል። ጉባኤው በውጭ ሀገር የተወለዱ ትውልደ ኢትዮጵያውያንን ትኩረት የሰጠ ነበር። ጉባኤው ለሕፃናትና አዋቂዎች በሚል በሁለት ክፍል የተከፈለ ነበር። ሕፃናት በመንፈሳዊ ትምህርት፣ በፊልምና በተለያዩ ዝግጅቶች ፕሮግራሙን ተሳትፈዋል። በተጨማሪም ኖርዌይ ሀገር ተወልደው ያደጉ አራት ወጣቶች የድቁና ማዕረግ ተቀብለዋል። ኢትዮ ኖርዌይ ቲቪና ሬዲዮ ጉባኤውን አስመልክቶ በኖርዌይ የኢትዮጵያ ኦርቶዶክስ ቤተክርስቲያን የቅዱስ ገብርኤልና አቡነ ተክለ ሃይማኖት ቤተክርስቲያን ዋና አስተዳዳሪን ቆሞስ አባ ሀብተ ኢየሱስ ጋር ቃለ ምልልስ አካሂዷል። ስለ ጉባኤውና አጠቃላይ ስለ ቤተክርስቲያኗ እንቅስቃሴ ለመረዳት ቃለ ምልልሱን ከድረ ገጻችን ይመልከቱ። በርካታ ህዝብ እየተፈናቀለ ነው። መንግስት ህገወጥ የሚላቸውን ሰፈሮች ለማፍረስ በወሰደው እርምጃ በርካታ ህዝብ እየተፈናቀለ ነው። ቤታቸውን አናፈርስም በሚሉና በፖሊስ መካከል በተካሄደው ግጭት 3 ፖሊስና 2 ሲቪሎች ተገለዋል። ቤታቸው የፈረሰባቸው ሰዎች ያለምንም መጠለያ ጎዳና ላይ ተጥለዋል። መንግስት ሰፈሮቹን ሲያፈራርስ ለተፈናቀሉ ሰዎች ያዘጋጀው ምንም አይነት ማረፊያ ቦታ የለም። መንግስት የተፈናቀሉ ሰዎች ኢትዮጵያውያን ዜጎች መሆናቸውን የረሳው ይመስላል። በርካታ ሴቶችና ህፃናት ያለምንም መጠለያ ቀርተው በየመንገዱ ሲላቀሱ የሚያሳይ ቪዲዮ በሰፊው እየተሰራጨ ነው። እስካሁን የተባበሩት መንግስታትም ሆነ ቀይ መስቀል አልደረሰላቸውም። ከንፋስ ስልክ ላፍቶ ክፍለ ከተማ በጁን 2016 የመጨረሻው ሳምንት ብቻ 74,000 ሰዎች መፈናቀላቸው ተዘግቧል። 2 ሰዎች ተገደሉ ነው ያሉኝ። እስቲ ስለሱ ይንገሩኝ። ሁለት ሰው ማለት ነው። እነሱ አንደኛ አሁን መንገደኛ ነጽዋን መንገደኛ ነው፣ ምንንም አያውቀውም። ወዴት አባ ከየሄድክ ነው ምንድን አንተ ብለው ነው በሽ መልቀጥቅጠው የገደሉት። አንደኛው እንደዚሁ ሲይዙት፣ አንዴ ሲመጡት እንትን ሲልባቸው ድንጋይ ምናምን ለማንሳት ሲሞክር አንዱ ጓደኛው በቃ በመሳሪያ መታው፣ በቃ ሞተ። ሁለቱ ሰው ህይወት ነው ያለፈው። አሁን ራሱ በየሁሉም አቅጣጫ እያየን ነው እና እየተንቀሳቀስ አምነስቲ ኢንተርናሽናል በአሰቃቂ ድብደባ ወይም ቶርቸር ምክንያት በጠና ህመም ላይ የሚገኘው የአንድነት ፓርቲ አመራር አባል ሀብታሙ አያሌው የውጭ ሀገር ህክምና እንዲፈቀድለት የሀገሪቱን ጠቅላይ ሚኒስትር ኃይለማርያም ደሳለኝን ጠይቋል። የቀድሞ የአንድነት ፓርቲ አመራር አባል አቶ ሀብታሙ አያሌው ጁን 8 2016 ነው እስር ቤት የገባው። የስቃይ ማዕከላት እየተባሉ በሚጠሩት በማዕከላዊና ቅሊንጦ እስር ቤቶች ቶርቸር ሲፈጸምበት ቆይቷል። ሆን ተብሎ መጸዳዳት እንዳይችል በመደረጉ ለበሽታም እንዲጋለጥ ሆኗል። ሀብታሙ የውጭ ሀገር ህክምና እንዲያገኝ ቢጠይቅም እስካሁን ፍርድ ቤት እንዳልፈቀደ ተገልጿል። አምነስቲ ኢንተርናሽናል ሀብታሙ የውጭ ሀገር ህክምና እንዲያገኝ አጥብቆ እየጠየቀ መሆኑንም
ጁን 30 2016 በደረገጹ ባወጣው ጽሑፍ አስታውቋል። በውጭ ሀገር የሚኖሩ ትውልደ ኢትዮጵያውያን በሰብአዊ መብት ጥበቃ ሊሳተፉ ይገባል ሲሉ ፕሮፌሰር አለማየሁ ሞገቱ። ፕሮፌሰር አለማየሁ የትግራይ ነጻ አውጪ ድርጅት ኢትዮጵያን ከተቆጣጠረ ጀምሮ በተለያዩ ቦታዎች የፈጸማቸውን የሰብአዊ መብት ረገጣዎች ዘርዝረዋል። በተጨማሪም የሰብአዊ መብት ተሟጋች ድርጅቶችና ግለሰቦች ኢትዮጵያው 30ዎቹም ዓለም አቀፍ ሰብአዊ መብት መርሆች እንዲከበሩ እንደሚሹም አብራርተዋል። ዓለም አቀፍ ድርጅቶች በአራት የሰብአዊ መብት ማስከበር ዘርፎች ላይ በማተኮር ኢትዮጵያው ሰብአዊ መብትን ለማስከበር ከፍተኛ ፍላጎት አላቸው። ስለ ሰብአዊ መብት አከባበር ቅስቀሳ መካሄድ፣ ስለ ሰብአዊ መብት ትምህርት መስጠት፣ የሰብአዊ መብት ጥሰቶችን መከታተልና መረም መዘርጋት ማለትም የተፈጸሙትን ሰብአዊ መብት ጥሰቶች በትክክል መመዝገብና ለሚመለከተው ሁሉ ማጋለጥ፣ ወጣቱ ትውልድ ስለ ሰብአዊ መብት ጥበቃ ትምህርት እንዲያገኝ ማድረግ ዋና ዋናዎቹ ናቸው። ከላይ በተዘረዘሩ ዘርፎች ሁሉ በውጭ ሀገር የሚኖሩ ትውልደ ኢትዮጵያውያን በስፋትና በጥልቀት ሊሰሩበት ይገባል ሲሉ ፕሮፌሰር አለማየሁ ጁን 30 2016 በድረገጻቸው ባወጡት ጽሑፍ ገልጸዋል። የአውሮፓ የድንበር ቁጥጥር ወደ ኖርዌይ የሚገቡ የጥገኝነት ጠያቂዎችን ቁጥር 95% እንዲቀንስ አድርጓል ሲሉ የኢንቴግሬሽን ሚኒስቴር ሲቭ ሊስታውክ ገለጹ። ከ1997 ወዲህ ዝቅተኛ የሆነ በኖርዌይ የጥገኝነት ጠያቂዎች ቁጥር ተመዘገበ። ዩዲአይ እንዳስታወቀው በ2016 የመጀመሪያዎቹ 4 ወራት 1185 ጥገኝነት ጠያቂዎች ብቻ ተመዝግበዋል። በ2015 በተመሳሳይ ወራት 22818 ጥገኝነት ጠያቂዎች ተመዝግበው ነበር። የውጤት የድንበር ቁጥጥርና የመታወቂያ ቁጥጥር ጋር ግልጽ የሆነ ዝምድና አለው። በኖርዌይ፣ ዴንማርክ፣ ስዊድን እና አውሮፓ የድንበር መታወቂያ ካርድ ቁጥጥር ስራ ተጠናክሮ ቀጥሏል። አዲስ የሚገቡ ስደተኞች ቁጥር መቀነስ እስካሁን የተጠራቀሙ ማመልከቻዎች ላይ ውሳኔ ለመስጠት ጊዜ ይሰጣል ሲል ክላስ ካምፐን ጁላይ 2016 ዘግቧል። ወደ አውሮፓ ህብረት አንቀላቀልም የሚለው የኖርዌጂያን ድምጽ በከፍተኛ ሁኔታ ጨመረ። በቅርብ ቀን የተገኘው የድምጽ ቆጠራ ውጤት እንደሚያሳየው 70.9% ኖርዌጂያን ኖርዌይ የአውሮፓ ህብረት አባል ሀገር እንድትሆን አይፈልጉም። ጉዳዩን ሲከታተሉ የቆዩት ሚር ፔርክ ኦዲጋር እንደሚሉት ከሆነ ኖርዌይ ከአውሮፓ አባል አጋርነት ራሷን ማግለሏን አዋጥቷታል ብለዋል። ኖርዌጂያን ወጣቶች 75.5% አገራቸው የአውሮፓ አባል አገር እንድትሆን አይፈልጉም። በትናንሽ ከተሞች የሚኖሩ ኖርዌጂያን 82% ኖርዌይ የአውሮፓ አባል አገር እንድትሆን አይፈልጉም። በአጠቃላይ ከጁን 2010 ጀምሮ ኖርዌይ የአውሮፓ ህብረት አባል አገር እንድትሆን የማይፈልገው ህዝብ ቁጥር በከፍተኛ ሁኔታ ጨምሯል። ዘገባው የተወሰደው ክላስ ካምፔን ጁን 2016 ካወጣው ዘገባ ነው። በመከላከል ላይ ያተኮረ ዓለም አቀፍ ጸረ ሽብር ዘመቻ አስፈላጊ መሆኑን የተባበሩት መንግስታት ገለጸ። ጁን 30 2016 በተካሄደው 5ኛው ዓለም አቀፍ የጸረ ሽብር ስትራቴጂ ስብሰባ በዩኤን ዋና መስሪያ ቤት ኒውዮርክ ላይ ነው በመከላከል ላይ ያተኮረ ጸረ ሽብር ዘመቻ አስፈላጊ መሆኑ የተገለጸው። የተባበሩት መንግስታት ዋና ጸሐፊ ባንኪሙን የዓለማችን ችግር የሆነውን ሽብርተኝነት በተቀናጀ መንገድ መዋጋት እንደሚገባ አስረድተዋል። ከ10 ዓመት በፊት የተጀመረው የጸረ ሽብር ትግል እድገት አሳይቷል። ይሁን እንጂ የሽብር አይነት መልኩን እየቀያየረ መምጣቱ አስቀድመው ያልታዩ ችግሮች ተከስተዋል። ኢንፎርሜሽን ቴክኖሎጂ መርዛማ የአክራሪነት አመለካከቶችን ለማዛመት እረድቷል። የአሸባሪዎች ከአገር አገር መንቀሳቀስ መቻልና የሚዲያ ትኩረት ማግኘት አሸባሪዎች እንዲስፋፉና ሰፊ ቦታ እንዲቆጣጠሩ አድርጓል። ሽብርተኝነት ከየትኛውም ሃይማኖት ወይም ዘር ጋር መያያዝ አይችልም። ሁሉንም አገሮች እየጎዳ ነው። በአታ ቱርክ ዓለም አቀፍ አውሮፕላን ማረፊያ ላይ የተከሰተው የአሸባሪዎች ጥቃት የቅርብ ቀን ማስረጃ ነው ሲሉ አብራርቷል ዋና ጸሐፊው። የጸረ ሽብር ትግሉ 4 ምሰሶዎችን ሽብር መከላከልና መዋጋት፣ የመንግስታትን አቅም ማጎልበት፣ የዩኤንን ሚና ከፍ ማድረግና ሰብአዊ መብት ጥበቃንና የህግ የበላይነት በሁሉም ቦታ መረጋገጥ ናቸው። የጠቅላላ ጉባኤው ፕሬዝዳንት ሚስተር ሞግነስ ሊከፍቱት ስብሰባውን በንግግር ሲከፍቱ
የጸረ ሽብር ትግሉ ለተባበሩት መንግስታት ልዩ አጋጣሚ ነው ብለዋል። የተባበሩት መንግስታት ጸረ ሽብር ትግሉን ለማካሄድ የበለጠ አስፈላጊ ተቀባይነት አቅም ያለው ድርጅት እንዲሆን ለመወያየት አስችሏል ብለዋል። በትብብር በመስራት በዓለም አቀፍ ሰላምና ጸጥታ በ2030 አጀንዳና የህግ የበላይነትን የሰብአዊ መብት ጥበቃ ስራዎች ላይ ለሚከሰቱ አዳዲስ ክስተቶችና ስጋቶች ላይ ጠንካራ ምላሽ ለመስጠት ያስችላል ብለዋል። በደቡብ ሱዳን ግጭትና ረሃብ በስፋት ተከሰተ። ባለፉት ቀናት ብቻ ከ70,000 ሰዎች በላይ በረሃብና ግጭት ምክንያት ቀያቸውን ለቀው ተሰደዱ ሲል ድንበር የለሽ ሐኪሞች አስታወቁ። በሚመጡት ወራት 4.8 ሚሊዮን ህዝብ ለረሃብ እንደሚጋለጥ ዩኤን አስጠንቅቋል። ባለፉት ወራት ብቻ ከ100,000 በላይ ሰዎች ወደ ጎረቤት ኬንያ፣ ሱዳን፣ ኮንጎና ኡጋንዳ ተሰደዋል። የቁጥር እስከ 150,000 ሊያሻቅብ ይችላል። ደቡብ ሱዳን ከዓለማችን እጅግ በጣም ደሃ አገሮች አንዷ ሆናለች። የገንዘብ ግሽበት ከቁጥጥር ውጪ ሆኗል። በቅርብ የተካሄደው ስምምነት ውጤታማ አልሆነም። በመሆኑም ግጭቱ ቀጥሏል ሲል ክላስ ካምፔን ጁላይ 1 2016 ዘግቧል። ለዚህ ሳምንት ያዘጋጀናቸው እነዚህ ነበሩ። በቀጣይ ሳምንት በሌላ ዘገባ እስከምንገናኝ መልካም ጊዜ።